لقول سيساي يعني عمل بلون واو يعني عمل عمل من دنو كوي وات منا يمن عمل نالب نايس يميلون نقر بميوزيك فيديو عند مناي على ترات عايزو بي مازار تعمل متودو لايك تاكو عالش مسل يتن دم تاكو عالك دايم دايم غار انتيات تيايينو شورست منا تراتون دميري لاش اش اندازي كاكتالا غنيه فيديو በጣም ብዙ ትራት እንትን ይኖራል በጣም ወርጆዋል ደግሞ አታ ዋው አረ በኢየሱስ ሲኒማቲክስ ፍሬም ነው ያላችሁ ደግሞ በጣም ነበር ደግሞ ያየነው ብራ ኦኬ ሷም የሜካፕ ይተቀባሽ ነው ሱም የተቀባን ሩት ነው እሺ بايزا وي بقربو نو لابروم يچين سوس من لابسات هاي قرم لابروم انيا من سهروا لان او ماي جاد واو دايما انت የሌለንም ያምሩ ማርያምን በጣም ያምራል የያያችሁ ነው ከለሩ ምናምን በቃ የሌለኩ ይሄኩ ይለም እንደዚህ ዋው በምን አልኩታል ቀርብ ይመራ አላው ይሄ ሩት ማርያም እሺ ኢትዮጵያ ውስጥ ነው እናንተ ይገርማል እንደዚህ አይነት ስፓት አለ ቦታ አለ እንደዚህ ኢትዮጵያ ውስጥ አለ እንደዚህ አይነት ቦታ ኒንጃ አይመስልም ግን ይታል ይሁን ውጭ አይደለም ይመስለው ማለት አመሉስ ከሆነ አላወቅ ነው እሺ አንቲ ሆነስ ሙዝ ዮነ 90ስ በቃ 90ስ የድሮዎቹ አይደል ድሮ መስሙኩ የድሮ ዘፈን ሰምታችሁም ታቆቆ ነው ይመስል እናልሰማ ግን ያው የዛ አይነት ሆነስ ሙዝ ልብ ውስጥ የሚገባ አይነት እንትን ነው ያለው ለምን እንደሆነ አላውቅም ኦብቪስሊ እንደዛ አይነት ነገር የሚሰሩልሽ انت قلنا دين ياكو ماريامن يونو يوچ ستاندرد بتاعهم يمتا وناتين يوچ ستاندرد بتاعهم يايو كتراتاتشو بوتاوچ كلارينج منا واو ይህ እንደዚህ አይነት ሪአክሽን ማቆም አለብኝ ውስጤ የሌለ እንትን ይያረም አሩይ እኔ አሁንሽ ምን ላርገሽ እኔኮ በኔኮ በኔኮ ለምን እንደምትፈርዱ ማለት እኔኮ ሪአክሽን በቃ አልፈልግም በቃኝ እኔ እንባዬ እየመጣ ነው ከመሪ ይሁን እንባዬ እየመጣ ስሚት ያስከባሉ እንዴት ነው ጋይስ እንደዚህ ያረጋችሁ ልብን ያሰጣችሁ?
እሺ ብቻ ለምን እንደምጃጃል ግን አላውቅም ማርያምን። እሺ ቀጥል። ዳይም አረ ወይኔ፣ ፈረሱን ቀሚስ አስለብሰው እሷን እንትን አደረጓት። ከወገበታች ፈረስ ይታ ነው እኔ ፈርጥ የሌለ እንትን ነው። አረ ወይኔ። እሺ እሺ እንቀጥል። እንዴ ጀልባውን አይታችሁታል? እንትን እኮ ነው ባንድ ባንድ እንትን የሚሰራ አይነት ጀልባ ነው። ይሁን እኮ መተውት ምናምን አይደለም። ደይ ያያችሁ ነው ወጥ እኮ እንጨት ነው። ይሁን ወጥ እንትን ላይ እንትን በስመ አብ ጥበባችን እኮ እንዶ ማርያምን ከምር እንትን አለኝ ሆድ ባሰኝና ራበኝ። እኔ እኮ አልችልም እንደዚህ እንትን የሆነ ስሙዝ ዘፈን ምንም በቃ አይመስጥኝ። ለምንድን ነው ዝም ያልኩት? ሌጀንድስ አርሜድ ይላል። ለምንድን ነው ዝም ያልኩት? ኮሜንት ላይ ጻፉልኝ። ለምንድን ነው ዝም ያልኩት? ኮሜንት ላይ ጻፉልኝ። ጥላ አቶ ይሄ ነገር እንትን ይመስላል። እየቹ ነው እዚህ ደይ አያችኋ፣ ቅድም የለበሱት አሁን ሊበሉ ኖራት ከስንት ደቂቃ በኋላ ነው? ከአራት ደቂቃ በኋላ ብሎ ውስጥ ፕሮክሲሜት ላይ አራት ደቂቃ በኋላ ነው የሚበሉት። ሶስት ደቂቃ ከምናምን ተጣሉ። በቃ እንዴ! ምን እሺ እንዴ!
አረ ይደብራል። እንደዚህ እኮ አይደል? የኢትዮጵያን ምንድን ነው የፈረንጅ ፊልም አደረጋችሁት እንዴ? ምንሽ ነው ስሜታችን ላይ እንትን የምትሉት እንዴ? ቀለበቱን እኮ አላደረግላትም፣ አላመናትም ማለት ነው እንዴ? እውነት ይደብራል። እንደዚህ አይነት ነገር አትሱ። ለስሜታችንም እያሰባችሁ እኛም እኮ ሰው ነን፣ ይጎዳል እኮ ስሜታችን። ሳይበላ ወንድ ልጅ እስካሁን ለፍቶ ስንት ነገር አሳልፎ እንዴ! እኔ ከፋኝ ለሱ። እኔ ሆዴን እየባሰኝ ነው። One eternity later. 2000 years later. ቻግ የገባኝን ታሪክ ካልገባኝ አደባልቅ ይህን ቪዲዮ ስለሰራው ይመቻችሁ። ከዚህ በኋላ በሌላ ቪዲዮ እስከምንገናኝ ስቴይ ሴፍ ኤቭሪባዲ። ይቀውጠዋል።